este የፕሮግራማችን ተከታታዮች ለኛ እሁድ ከቀጥር በኋላ ከሁለት ሰዓት ከአራት ሰዓት በአማርኛ የምናስተላልፈውን የኢትዮጵያ ኮሚኒቲ 3 አስርተ ዓመታት በላይ ዘወትር እሁድ ከሰዓት በኋላ ይህ ድምፅ በዳላስና አካባቢዋ ለሚኖሩ ትውልድ ኢትዮጵያውያን ንቃትን ትዝታንና ቁም ነገርን ሲዋጅ ቆይተዋል የዚህ ማህበረሰባዊ አገልግሎት ፊት መሪ ጋዜጠኛውና የበጎ አድራጎት ስራዎች አስተባባሪው ዘውገ ቃኘው ነው የዘውገና የዚህ ራዲዮ ቁርኝት ወደ ስደት ዘመኑ የመጀመሪያ ዓመታት ይመዘዛል ሬዲዮኑ የተመሰረተው በ992 ዓ ም ቴድ ታደሰ በሚባል ኢትዮጵያዊ ነው በህይወት የለም ቴድ ይንን ሬዲዮ በሚጀምርበት ሰአት ደውሎ ሬዲዮ ጀምር ያለሁ በቀጥታ በአማርኛ የሚተላለፍ ሲላይ ለማመን ያስቸግራል በስደተኛ ሆነን በምንኖርበት ሀገር በራሳችን ቋንቋ ሬዲዮ ይሰማል የሚል ምንም አይነት ህልም አልነበረኝም እና በጣም ነው የገረመኝ እውነትም አንድ ቀን ሬዲዮን ክፈት ክፈት ብሎ በነገረኝ 893 ኤፍኤም ብዬ ስከፍት የአማርኛ ሰማው ልክ ፕሮግራሙ ሲያልቅ ደውዬ የስፖርት ጋዜጠኛ ሆኜ ከአንት ጋር መስራት ፈልጋለሁ ምኞቴ ነው አልኩ እና አለኝ በዚህ መልክ ስፖርት እያቀረብኩ አንድ አመት ሁለት አመት እንደቆየን አብረን እሱ በዛ ስራ ላይ በተለያየ ግል ጉዳይ መቀጠል ስላልቻለ እኔ ስራውን ጀመርኩ እጅግ በጣም ጎበዝ ጋዜጠኛ ስጦታው በላይ የተሰኘ ኢትዮጵያ በሚኖርበት ጊዜ ይህ ጋዜጠኛ የነበረ በአጋጣሚ አሜሪካ ነገር መጥተው ስለነበር እሱ ጋር ሆነን አብረን ጀመርን እኔ ከሰራ በኋላ እሱ መጣ አብረን በህይወት እስከነበረበት ጊዜ ድረስ ከስጦታ ጓር ስንሰራ ቆይተን ው ዛሬ ይህንን የሬዲዮ ፕሮግራም ስመራ 31ኛ ዓመት ደርሻለ በዳላስ የኢትዮጵያ ማህበረሰብ ራዲዮ በዋናነት በኢትዮጵያውያን የሚደገፍ የኢትዮጵያን ድምፅን መልሶ የሚያስተጋባ እልፍኝ ነው ኢትዮጵያውያንና ትውልድ ኢትዮጵያውያንን የሚመለከቱ ጉዳዮች ሁሉ በዚህ ስፍራ አላቸው ወገኖቻችን ሲመጡ እዚህ ምንድነው ነው የሚያስፈልጋቸው ካልቸሩን ባህሉ እንዴት ነው የሚለምዱት ጤናቸው እንዴት ነው የሚጠብቁት ከሀገሩ ህገ መንግስት ጋር ከሀገሩ መንግስት ጋር እንዴት ነው የሚጣጣሙት ችግር እንዳይገጥማቸው ወንጀል ሳያውቁ እኛ ሀገር ወንጀል ያለረው ነገር እዚህ ወንጀል ነው እና እዛ ላይ በጣም ትኩረት ነበረን በዚህ ምክንያት የአድማጮቻችን ቁጥር በጣም ይጨምራል ሁሉ ሰው ማወቅ የሚፈልጋቸውን ነገሮች ወዲያ ወድያል እናቀርባለን በጤና ጉዳያችን እናተኮራለን በቤተሰብ ጉዳይ እናተኮራለን እና ህብረተሰቡ ላይ ብቻ ያነጣጠረ ፕሮግራም ነው ያ ማለት ምንም እንኳን ለትርፍ ያልተቋቋመ ና ለፖለቲካ ላይ የፖለቲካ አቋም መውሰድ የሌለበት ድርጅትም ቢሆን የአሜሪካን ህገ መንግስት የሁመን ራይት ጉዳይን ማንሳት አይከለክልም በሀገራችን የሰብዊ መብት ሰው ልጅ የሰው ልጅ በተፈጥሮ ያገኘው መብቱን የሚነኩ ነገሮች ሲኖሩ በይፋ ያንን በሬድ ፕሮግራማችን ሰፊ ጊዜ ሰጥተን ህዝባችን እንዲሳተፍ እናደርጋለን። ከ30 ዓመታት በላይ የተሻገረው የራዲዮ አገልግሎት ለዓመታት በአማርኛ ቋንቋ የሚቀርብ ብቸኛው የቴክሳስ ግዛት ምርሃ ግብር ሆኖ ቆይተዋል እኒህ ሁሉ ዓመታት ግን ከፈተና የጸዱ እንዳልነበሩ ጋዜጠኛው ዘውገቃኛ አስታውሳል ሀገራችን የፖለቲካ ጉዳይ በጣም ተራዋጭ ነው እንደምታውቀው እና እያንዳንዱ የየራሱ ፖለቲካ ፍላጎት በሬዲዮ ፕሮግራም እንዲቀርብ ይፈልጋል ያንን የማድረግ አንደኛ የሬዲዮ ህግ አይፈቅድም ሁለተኛ የእኛም የአሰራር ስልት አይፈቅድም ቅድም እንዳልኩ ግን በራሳችን ዘይቤ ህዝባችን የሚተነፍስበት ፕሮግራም አድርገን በአንድ የፖለቲካ ድርጅት ወይም በአንድ ነገር ላይ ሳያተኩር ነገር ግን የህዝቦችን የሰብዊ መብት ጉዳይ በሚመለከት ከማተኮር በስተቀር እና ያንን ነገር ለማጣጣም የምናደርገው ጥረት ፈተና ነው በጣም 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 ፈተና ነው ለምን ሁሉም ለሀገሩ ያስባል ሁሉም ሀገሩን ይወዳል ግን ሁሉም የተለያየ አመለካከት ነው ያለው ያችን ሀገር ለማራመድ ያንን እያንዳንዱ የራሱን ፍላጎት ይዞ ሲመጣ ያንን አጣጥሞ ለህብረተሰቡ ይጠቅማል የሚሉት ነገር አስተካክሎ ማቅረብ ትልቅ ችግር ይፈጥራል ግን አላማ ስለነበረን ችግሩን እየፈታን ህብረተሰቡ ጉዳዩ እየገባው እዚህ ደርሰናል የቤትና ህንፃዎች ግብይት ስራ ባለሙያ የሆነው ዘውገ ባለትዳርና የሶስት ልጆች አባት ነው ከማህበረሰብ ራዲዮ አገልግሎቱ በተጨማሪ ትውልድ ኢትዮጵያውያን ዘንድ የተለየ ትርጉም ባላቸው ተቋማትና መርሃ ግብሮች ተሳትፎም ይታወቃል በተለይም ደግሞ በሰሜን አሜሪካ የኢትዮጵያን የስፖርት ፌዴሬሽን ስራ ያበረከተው አስተዋጽኦ ይጠቀሳል ለዚህ አገልግሎቱ የዘንድሮውን ጨምሮ በተለያዩ ጊዜያት የኢትዮጵያውያንን የአደባባይ ምስጋናና እውቅና አግኝተዋል ሰላሳ ዓመት በላይ ሙሉ በሬዲዮ ዜና እያቀረበልን ምንም ደከመኝ ሳይል በደስታ በፈገግታ ሰዓቱን ሰጥቶ ይሄንንም ስቴዲየም እድሜ ለሱ ነው ያገኘ ነው ተብሏል ስለዚህ እንደገና ጫብጭብለት ላቶ ሰው ጋር በረምብ ነው እናመሰግነው እድሜ ለሱ ነው ይሄ ስቴዲየም እንደዚህ ዘና ብለን ያሳለፍ ነው ፕሮግራማችንን አቶ ዘውጋ በጣም እናመሰግናለን ሌላም ሁለት ወንድሞች የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ነው አርባኝ አመቱን እያከበረ ነው አርባዎቹም ውስጥ ስለነበርኩ በጣም እጅግ በጣም ደስታ ይሰማኛል ከሁሉም በላይ የፌዴሬሽኑ ጋዜጠኛ በመሆን ከ1990 ዓ ምት ጀምሮ ክብራት ና ክቡራን እንኳን ለስድስተኛው ዓመት አደረሳችሁ ብዬ ዛሬ ደግሞ እግዚአብሔር እድሜና ጤና ሰጥቶኝ እንኳን ለአርባኛው አደረሳችሁ ለማለች እያሉ ሳላቋርጥ በየአመቱ የስቴዲየሞ ሬዲዮ ተናጋሪ ና የፌዴሬሽኑ ጋዜጠኛ በመሆን በ1989 የጀመር ነው ከዛ በፊት የምንሄድባቸው ስታዲየሞች ስታዲየሞች ስቱዲዮ አልነበራቸው መነጋገር አልነበራቸውም ና የጀመር ነው ዳላስ ላይ በስድስተኛው ነው ይሄ ድርጅት የደረሰበት ደረጃ ኢትዮጵያውያን ከመላው ዓለም የማሰባሰብ ስራውን በነጻ በሚያገለግሉ አገልጋዮቹ አማካይነት ዛሬ እዚህ ደረጃ መድረሱ እጅግ ከምኮራበት በጣም ብዙ ሰዎች ለዚህ ድርጅት እዚህ ደረጃ መድረስ መሰዋት ሆነዋል በህይወት ያሉትም የሌሉትም አገልጋዮች ናቸው እንግዲህ ብሪንጊንግ ኢትዮጵያንስ ቱጌዘር የሚለውን ኢትዮጵያን ከመላው ዓለም ማሰባሰብ የሚለውን መርሆ ያሳካ ድርጅት አባል በመሆን ደስ ይለኛል ትውልደ ኢትዮጵያውያን በአሜሪካ የአስተዳደር መዋቅር ውስጥ ለኃላፊነት የሚያበቃ ተሳትፎ ማድረግ እንዳለባቸው የሚናገረው ጋዜጠኛውና የበጎ አድራጎት ስራዎች አስተባባሪው ዘውገ ቃኘው ወጣቶችን ለማነቃቃት በመሻት የሚኖርበት ከተማ ምክር ቤት እጩ ተወዳዳሪም ነበረ በውጭ ሀገራት የሚኖሩ ኢትዮጵያውያን ተስጦና ክሎታቸውን የህዝቦችን ህይወት ለመቀየር መዋል እንዳለባቸው የሚናገረው ዘውገ የቅርብ ጊዜ የልቡ ማረፊያ የበጎ አድራጎት እንቅስቃሴ ሁኗል ስትሪም ኦፍ ሆፕ የተሰኘ ኢትዮጵያ ውስጥ ውሃ የማስቆፈር ንጹ ውሃ እንዲገኘ ማድረግ ስራ መጀመሬ ነው በአንድ ወቅት ኢትዮጵያ ሄጄ የሰሜን አሜሪካ ኢትዮጵያ ሶወር ፌዴሬሽን አንድ መቶ ሺ ብር እርዳታ ይሰጥና ያንን ይዤ ሄዳለሁ በሚሄድበት አካባቢ አርሲ ውስጥ ነው አንድ ትንሽ ቦታ ነች ከተማው ትዝ አይለኝም ከካቶሊክ ቻሪቲዎች ጋር ብሬ ነው ሄድኩት እና እዚህ ጋር ውሃነ ማስቆፈር ያን ቦታ ስናይ አንድ ትልቅ ገንዳ ውስጥ አንድ ወጣት ልጅ መጥቶ በኩባያ ቀርቶ ሊጠጣው ሲል ከነሱ ጋር እያወራው ሳይ ውሃው ጥቁር ነው ያስኩት ይህን ውሀ እንዴት ጠጣለ ብዬ የነበሩት የሀገር ሽማግሌዎች ምን ይጠጣ ታዲያ እናንተ እኮ የመጣችሁት ይሄ ልጅ ይህንን ውሃ እንዳይጠጣ ነው የሚል ነገር ሲናገሩ ልጁ ውሃ ሲጠጣ የተሰማኝ ስሜት በቃል መግለጽ ያስቸግራል ና ከዛ በኋላ መጥቼ አንድ ነገር ማድረግ አለብን በሚል ስሜት ነው ይሄ የተሰኘው ድርጅት ና ከአርባ ቀበሌዎች በላይ በኢትዮጵያ ግዛት ውስጥ ንጹህ አስቆፍረናል ድርጅቱ ሲመሰረት የድርጅቱ ሊቀመንበር በመሆን አቶ እስክንድር ታምራት ይህን ድርጅት ሌት ተቀን በመትካት ከሌሎች የቦርድ አባሎች ጋር ዛሬ የሚያኮራ ስራ ለመስራት ሙከራ አድርገናል ኬኤንኦኤን 893 ጥ ጣቢያ ስንመለስ ጋዜጠኛው ዘውገ ቃኘው ለዚህ ሳምንት ስርጭቱ መሰናዳቱን ቀጥሏል ወጣት የሙያ አጋሮችን በማብቃት የራዲዮውን የአገልግሎት ዘመን ማራዘም የወደፊት ግቡ መሆኑን የሚናገረው ዘውገ እስከዚያው ግን የእሱና የራዲዮ የጋዜጠኝነት ዝምድና የቀጥል ዘንድ ለመስጋት ወስኗል ለአሜሪካ ድምፅ ሀብታሙ ስዩም ዳላስ ቴክሳስ